ዳግም ስራሽ አሸፉንኔ በዛገትም ያሻንክነት የባርሁንን የሰባትም ያንቦናሽ ማንፈሬ የደንሸናል ወዶችኔ የሚሰራው በጉራጌ ዝሆን በጌታ ወረዳ እንሳትና አሳ ጽፈት ቤት በዶሮ ሀፍት ልማት ላይ የሚሰራው ዛሬ ከእናንተ ጋር በአነስተኛ በዶሮ አረባቢ ዘዴ ላይ ከእኔ ጋር ቆይታ እናደርጋለን። ቆይታ የምናደርጋቸው አጠቃላይ የዶሮ አረባብ ዘዴ በአነስተኛ አረባብ ዘዴ ላይ ያለውን አንዱ አርሶ አደሩ ጋር ተገኝቼ ያ አርሶ አደር በራሱ ተነሳሽነት በአካባቢ ከሚያገኘው ከቁሳቁሶች አግኝቶ በመስራት ላይ ወይ ደግሞ ሰርቶ የተገኘውን የዶሮ አረባብ ዘዴ ከእኔ ጋር ቆይታ እንድታደርጉ ቀጣይ የምናደርጋቸው በዋናነት የዶሮ አመጋገብ፣ የዶሮ ጤናቸው፣ የዶሮ ቤት ውስጥ ምን ይመስላል የሚለውን ነገር በአጠቃላይ በተግባር ላይ ስለምናይ አሁን ቀጥታ ወደዛ እየሄዱ ስለሆነ በጥሞና ተከታተሉ። እንደምን ከረማችሁ? እንዴት ናችሁ? ሰላም ናችሁ ወይ? ዶሮዎቹ እንክብካቤ እንዴት ነው? በጣም እያንከባከባችሁ ነው? እንዴት ነው? እንደምን ዋልክ አቤለዘር? ሰላም ነህ? ያው ዶሮአችን እየተንከባከብን ነው። ውሃም ምግባቸውን ሰጥተን ስንወጣ ነው የመጣ። እኔም የመጣሁት በዚህ ጉዳይ ላይ እንድንማማር ነው። አቤኒዘር እና እንግዲህ አይተዋል። ስለዚህ ቁጭ ብለን እና ልናገር ይሻላል። በጣም ደስ ይለኛል ቁጭ ብለን ብንነጋገር። እሺ አረፍ ብለን እናወራ። እሺ አረፍ ብለን እንነጋገር። እትዬ ሙርጋት በጣም ነው የሚያመሰግነው፣ ያው ግዛችሁን ሰጣችሁ በፍቃደኝነት እዚህ ቦታ ቁጭ ብላችሁ ስለ ዶሮ እንድናወራ ዘንድ ያው ግዛችሁን ስለሰጣችሁን በጣም አመሰግናለሁ። እስቲ ስለ ዶሮ ጥቅም የምታውቁት ነገር ካለ ብታስረዱኝ። ዶሮ ጥቅሙ እንቁላል በጣም ይጠቅማል። እና ያው ማፈልፈልም ብትል ዶሮ ማባዛትም ብትል ይቻላል። ደግሞ ወደ ከብቱም ራሱ ውሰድ ብትል የዶሮ ጥቅም በእንቁላሉ እንቁላሉ ራሱ መሽጠ ወደ ሌላውም መውሰድ ወደ ከብቶቹ ወደ በጎቹ መውሰድ ይቻላል። እንግዲህ አንተ ከጎበዝህ ወደ እሱ ካተኮርክ በጣም ገቢነት አለው ዶሮ። አሁን በእኛ በትብብር አሁን እንዳየኸው ልጆቻችንም እኔም ባለቤቴም ተባብረን እንደዚህ እያሳደግን ነው። ምግባቸው በስርዓት ጠዋትም ከሰዓትም ማታም በቃ ቦታቸው ጠርገን አጽድተን ውሃቸውም ሁሉም ነገራቸው እንደዛ ተባብረን እያሳደግን ነው። እኔ አሁን እሷ ካለችው ነገር ተጨማሪ የምለው ምንድን ነው እና ዶሮ በጣም ጥቅም አለው። ትልቁ ጥቅሙ ምንድን ነው? ለብዙ ነገር እና መሆን የሚቻልበት መንገድ እንደሆነ ያው እና ግልጽ ነው። እና ስለዚህ ዶሮ እና ማርባት ከሌሎች እንስሳዎች የተለየ ነገር፣ ሌሎች ያደክማሉ፣ ሌሎች ደግሞ እና አዝርትም ቢሆን እና ያደክማል። ዶሮ በትንሽ ነገር ምን ማድረግ እንችላለን? በትንሽ ቦታ ትልቅ ነገር እና ትልቅ ሀብት ማፍራት እንችላለን። ስለዚህ ቦታ አይወስድም፣ ብዙ ጉልበት አይወስድም እና የሚለው ነገር ተጨማሪ ነገር ይህንን ነው ያለ። እሺ በጣም አመሰግናለሁ። ያላችሁት ነገር ያው ትክክል ነው፣ በጣም ምርጥ ነገር ነው። ብዙ አርሶ አደሮች ያው ሴቶ አርሶ አደሮች በጣም ደግሞ ደስ የሚለው ነገር በትብብር መስራታችሁ በጣም ያው ለብዙ አርሶ አደር አስተማሪ የሚሆን ነገር ነው። በዚህ ነገር ላይ እኔ ደግሞ የምጨምረው ነገር ምንድን ነው? የምጨምርላችሁ ነገር አንደኛ ዶሮ የምናረባው ምንድን ነው? የመጀመሪያ ጥቅሙ በትንሽ ቦታ ላይ ማርባት እንችላለን፣ ሰፊ መሬት አይጠይቅም። ሁለተኛ ነገር ደግሞ ጉልበት አይጠይቅም፣ በትንሽ ጉልበት ማለት መስራት እንችላለን። ሶስተኛ ነገር ደግሞ ምንድን ነው? በአጭር ጊዜ የሚደርሱ ነገሮች ናቸው። አራተኛ ነገር ምንድን ነው? ብዙ ገቢ አይጠይቅም። ይህን ሁሉን ካደረግን በኋላ በአንድ ላይ ምንድን ነው መጨረሻው የሚሆነው? እንቁላል ወይ ደግሞ ለምግብነት ይጠቅመናል ማለት ነው። ስለዚህ ቀጣይስ ምንድን ነው የምናረገው? አሁን
ቀጣይ እንግዲህ ቤት መስራት ነው። ሰርተን ያው ሰፊ ቤት ሰርተን በሰፊ ቤት ያው በትንሽ የጀመርነው በስፋትም መስራት ነው ያለብን። ጥቅሙ ያው ስላየነው እንግዲህ ያስፈተን መሄድ ነው። አብዝተን መሄድ ነው። እሺ ተጨማሪ ምንድነው? በቤት ቤት የመጀመሪያ ዋና ነገር ነው። ቤት ሳይኖር እና ዶሮ አረባለው ማለት እና ላውሪ አሳልፎ መስጠት ወይም ተጠቃሚ ያለ መሆኑን እንግዲህ እነን እንገልጻለን። በጣም ጥሩ ነው። ያው የሰጥ ማለት የነገራችሁት ነገር ሁሉ በጣም ጥሩ ነው። የሚያስፈልገውን ነገር በደንብ አውቃችኋል። ቤት ያስፈልጊ እንደሆነም ደግሞ በደንብ አውቃችኋል። እሺ ቀጣይስ ደግሞ ቤቱ ከተሰራ በኋላ ምን እናደርጋቸው ነገሮች ምንድናቸው? ቀጣዩ ነገር ያው ቤት ከሰራን ወዲህ የዶሮአችን ምግብ ምናዘጋጀው። ምግቡ ያው አንዴ ያ በቆሎ፣ ስንዴ፣ ድንች፣ ቆጮ፣ እንጀራ ያው በየአይነት ማለት አንድ አይነት ምግብ ሳይሆን በሁሉም ያው የተደባለቀ በሁሉም አይነት የተመጠነ ምጣኔ ማለት ነው። እና አንዳንዴም ቋንጤም ወርደን ያው ምጣኔ አለ በሚዛን ገዝተን ቅቡንም እንደዛ አርገን ነው የምንመግባቸው ማለት ነው። ቅድም ያው እሷ እንደነገረችህ ትንሽ ተጨማሪ ነገር ለማድረግ ነው እና የምሞክረው ምንድነው ትልቁ ነገር መኖ ያው በሁለት ነው እናዘጋጀው። ምጥን መኖ አለ እንግዲህ ከፋብሪካ የፋብሪካ ውጤቶች ሁሉም ነገር በሁሉም እና እንደ ሳይንሱ ተጠብቆ የተሰራ መኖ አለ። እሱን እናመጣለን። አንዳንዴ ያው ቋንጤ ይሄድን እና እሱን እናመጣለን። በተጨማሪ ደግሞ እዚሁ ራሳችን ጋር እናዘጋጃለን። የምናዘጋጀው ደግሞ ያን ምጥን መኖ የሚሆን እና ያን ለመተካት እና እንደሆነ ስለዚህ ገብስ ከበቆሎ፣ ከስንዴ፣ ከድንች፣ ከቆጮ፣ ጎመን፣ ሳርም ጭምር ማለት እነዚህ ሁሉ እና በአንድ እናዘጋጅና ለነዚህ ዶሮች እና እንመግባቸዋለን። ወደ ምጥን መኖ ያው ዘመናዊም ባይሆን እንዳርሶ አደር በዛ መልኩ እና እናዘጋጃለን የሚለው ነገር እና ይሄንን እንዲወሰድልኝ ነው። በሌላ መልኩ ምንድነው ምናደርገው ምግብ ብቻ ሰጥተን አንተዋቸው ጤናቸው ደግሞ እንከባከባለን። የጤና ባለሙያ አለ። የጤና ባለሙያ ምንድነው ምናደርገው ከዚህ የጤና ባለሙያ ያው በየጊዜ ክትባት እንዲያገኝ እንዲከተቡ እናደርጋለን። ክትትል እንዲያደርግልን እና መተው ደግሞ እንዲያዩልን እና በዛ መልኩ የምናደርግ መሆኑን ያው ይሄንን ነው ያለኝ ሐሳብ። ተጨማሪ ነገር ከሷ ማለት በጣም ጥሩ ነው። ያው የነገራችሁኝ ነገር ያው እንደ ተማራችሁ ባይሆንም ከጤናው ጋር ከመኖ ጋር በአንድ ላይ አጠር ባለ መልኩ ያስተማራችሁት ነገር የነገራችሁት ነገር ለአርሶ አደርም ደግሞ ትልቅ ትምህርት እንደሚሆን አምናለሁ። እና ቀጣይ ግን ይሄ ባልና ሚስት ተባብሮ የመስራቱ ጥቅሙ ምንድነው? አሁን ትብብሩ የባልና ሚስት ትብብር በጣም አሪፍ ነው። እንግዲህ እሱ ባይኖር ትብብር ባይኖረን ማሳም ቢሆን ዶሮአችንም ቢሆን ማደግ አይችሉም። አንድ ሰው ቢሰራ አንዴ ይደክማል። ድካም ሴት ደግሞ ወንድ መሃል ከሌለ ሴት ትንሽ ጊዜ ትደክማለች። ያው በትብብር በጣም መሄድም ደግሞ ማደግም ይቻላል። አሁን ያው ጓሮም ቢሆን ዶሮአችንም ቢሆን በውሃ ሰዓት በምግባቸው ሰዓት ያው ያለሱ ያለ ባለቤቴ ለብቻዬ መስራት አይቻልም። ልጆቼም ራሱ ያው የገቡልን ከልጆቻችንም ጭምር እየሰራን ነው የምናልፈው እንጂ ለብቻችን መስራት ለብቻ ሰው ለአንድ ሰው ያው ይደክማል። ሰው ብዙ ትንሽ ጊዜ ሰርቶ ይደክማል። ለቅሶም ብንሄድ አንዳችን በአንዳችን ብንኖር ያው ቤታችን ባዶ አይሆንም። እንግዲህ ትብብር በጣም አሪፍ ነው። ትብብር የመሰለ ነገር የለም። ማሳም ብንሰራው በማሳውም በኩል ቢሆን አንድ ላይ ከሆንን ከልጆቻችንም ከተባበርን በቃ ማደግ እንጂ ያው ማነስ የለም። ምናልባት ቅድም ያወራችሁ ነገር የተናገረችው ነገር ትክክል ነው። እንግዲህ ሁለት ሰው በጋራ መሆኑ የትኛውም ነገር ማለት የትኛውም ትብብር ነው። እንግዲህ ምናልባት አብዛኛው ጊዜ እኛ አለመድንም እንጂ ባልና ሚስት እና ልጆች የጋራ ነገር ነው ውጤት የሚገኘው እና ስለዚህ በጋራ ሲሰራ
ውጤት እና ይገኛል የሚለው ነገር እና ይሄን ታሳቢ መሆን መቻለበት የሚለው ነገር አይ በሌላ መልኩ ምንድነው እሷ ገጥመኝ ላትኖር ትችላለች ልትታመም ትችላለች ስለዚህ ዶሮችም ይሁን ማሳም ይሁን እኔ ነው ማንከባከ እኔ ደግሞ ልታመም ይችላለሁ አንዳንዴ ወጣላለሁ ወጣ ባልኩበት ሰዓት ደግሞ እሷ ነው እንግዲህ እዚህ የምትሆነው ስለዚህ እሷ ታንከባከባለች የጋራ ነው የጋራ ነገር ብዙ ጊዜ አልተለመደም እንጂ በጋራ መስራታችን እና ወደ ትልቅ እና እድገት ውስጥ እና ያመጣናልና ስለዚህ በጋራ መስራቱ ሁሌ ደግሞ የባልና የሚስት የልጆች ትብብር በጋራ ማደግ ይችላል ስለዚህ ያልተለመደ ነገር እና እኛ ቤት ያለው በተለይነት በጋራ ነው መስራው ስለዚህ የሷ ስራ ነው የኔ ስራ ነው አንደኛ ሁሉም ነገር ስንሰራ የትኛውም የርሻም የዶሮአችንም የእንስሳትም በጋራ ነው መስራው ስለዚህ የሷ ነው ይሄ ስራ እሷ አንቺ ስራ አይደለም እሷም ደግሞ ይሄ አንተ ስራ ነው አትል ሁላችንም የትኛውም ስራ በጋራ እንሰራለን በጋራም ደግሞ ወደ ለውጥ እና እየመጣን ነው ስለዚህ እግዚአብሔር እናመሰግነዋለን እና ያለኝ ነገር ይሄ ነው እሺ ያው እስካሁን ድረስ በጣም አስተማሪ የሆኑ ነገሮችን አጠቃላይ በዶሮ እርባታ ዙሪያ ያለውን ነገር በደንብ አርጋችሁ ስላስተማራችሁን በጣም ነው የሚያመሰግናቸው ከዚህ ተመክሮ ደግሞ ሌሎች አርሶ አደሮች በጣም ያው ብዙ ትምህርት እንደሚያገኙ በጣም እርግጠኛ ነኝ የዶሮ እርባታ በጣም በስፋት ቀጣይ እንደሚሰሩ በጣም እርግጠኛ ነው የሚሆነው አሁን ያው እኔም ደግሞ ሌላ ቦታ ያው ሌላ አርሶ አደር ጋር መሄድ ስላለብኝ እናንተም ደግሞ ያው ወደ ማሳችሁ ወደ ስራችሁ ስለምትሄዱ ሁላችሁም ያው ወደ ማሳችሁ ሂዱ እኔም ወደ ስራዬ ስለምሄድ በጣም ነው የሚያመሰግናችሁ በጣም ወዳችኋለሁ በጣም ነው የሚያከብራችሁ እሺ እናመሰግናለን ያው ክትትላችሁ አይደለም ችግር የለም ቻው እሺ እንደዚህ ዛሬ ባደረግነው ቆይታ በተለይም አቶ ገብሩ ኮላና ወይዘሪት ወደሙ ከባለቤታቸው ጋር ሙርጋት ሀብቴ ጋር ያደረግነው ቆይታ በጣም ደስ የሚል ነው ምክንያቱም እንድነው ስራቸው በዶሮ እርባታ ላይ በተለይም ዛሬ በዶሮ እርባታ ስራ ላይ ያየነው በነሱ ዙራ ምንድነው በትብብር የሚሰሩ ስራ በጣም አስተማሪ የሆኑ ነገሮች ናቸው ሁሉም አርሶ አደር በየልማት ቡድኑ በየቀበሌው በዚልክ ቢሰራ አንደኛ ወረዳችንን ከፍተኛ የዶሮ እርባታ ውጤት ማምጣት ይችላል ለምን ዶሮ እርባታ ብቻ ማደለም አጠቃላይ የግብርና ተግባራትን በዚህ ትብብር ማስራት የተሻለ ውጤት እንደሚያመጣ ሁላችንም በዚህ ዛሬ ቆይታ ባደረግነው በጣም ትክክለኛ የሆነው በእይታ የሚታየው ምዳሰስ ምጨበጥ ትምህርት በደንብ እንዳገኛችሁ በጣም ደስ ይብሎኛል እናንተም ደግሞ በዚህ ልክ ባልና ሚስት እየሆናችሁ በትብብር እንድትሰሩ ግብርናውንም ቢሆን የተኛውንም ተግባር በቤታችሁ የሚሰሩትን ስራዎችን በዚህ ልክ በትብብር በአንድነት ሆናችሁ ሲሰሩ የተሻለ ውጤት እንደምታመጡ በጣም እርግጠኛ ይሆናለሁ ስላዳመጣችሁኝ በጣም ነው የሚያመሰግናችሁ እንግዲህ አርሶ አደሮች በቀጣይ ቪዲዮ እስከምንገናኝ ድረስ ዳና ቆዩልን ዳከኖ ጀጠበነ ሙራ